በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያማልክት አምላክ ያጋስት ጌታ እግዚአብሔር አንዋወሩ የማይለወጥ ህቡ አምላክ ከሁሉ ይልቅ ልዑል ነው። አንዋወሩም የማይገኝ ነው። የሚያቃጥል እሳት የሚያድንም እሳት ያማልክት አምላክ የጌቶችም ጌታ ነው። ዙፋኑ ከሰማይ በላይ ያጋስት ጌታ የእግሩም መመላለሻ ምድር ነው። በብርሃን የሚኖር ልዑል ምጡቅ ነው። በሰማይ ያለ ጠፈሩ ስውር ልዑል ነው። የእሳት መጎናጸፊያ የሚጎናጸፍ በእሳት መንኮራኮር የሚያጌጠ ነው። ዙፋኑ ካለቆች በላይ የሚሆን ማደሪያው በማይዳሰስ በአየር ላይ ጠፈሩም በልዑል ሰማይ መንኮራኮሩ ደመና ጎዳናውም በባህር መንኮራኮር ላይ በሚላኩት በእሳት አለቆችም ነው። የሚያቃጥል እሳት እንዳቃጥላቸው በሁለቱ የእሳት ክንፋቸው እግራቸውን ይሸፍናሉ። ግሩም የሚሆን ብርሃኑ ወይም ንብልባሉ እንዳይመታቸው በሁለት የብርሃን ክንፋቸው ፊታቸውን ይሸፍናሉ። ረቂቅ በሚሆን ሁለት ክንፋቸው እስከ ዓለም ዳርቻ ይወጣሉ። ሱራፌል ባለቆቻቸው ኪሩቤልም በምስጋናቸው መላእክትም በየሰራዊታቸው ትጉሃንም በየስርዓታቸው የትጉሃን አለቆች በየወገናቸው እሳትነት ያላቸው መላእክት በብርሃናቸው መንፈሳውያን ባነዋወራቸው ግሩም በሚሆን ቃል ያመሰግናሉ፣ ይቀድሳሉ፣ ከፍ ባለና በታላቅ ቃል ይጮሃሉ። እየጮሁ እንዲህ ይላሉ፦ ቅዱስ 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 ፍጹም አሸናፊ እግዚአብሔር፣ የጌትነትህ ምስጋና በሰማይና በምድር የመላ ነው። እኛም ከእነርሱ ጋር በአንድነት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን አባት አንተ ቅዱስ ነህ፣ ጌትነትህም ግሩም ነው እንላለን። ይኸውም ብቻውን ልጅህ ነው። አንተም ብቻህን በእውነት አባቱ ነህ። ከአንተ መወለዱ አይገኝም። ላነዋወርህ ጥንት እንደሌለው ለእርሱም ለልጅህ ጥንት የለውም። ፍጻሜም የለውም ለዘመንህ ጥንት እንደሌለው። ከአንተ ከተወለደ ከልጅ በቀር በቀኝህ የሚቀመጥ የለም፣ በዙፋኑም ላይ እንደሱ የሚቀመጥ የለም። አራያውና አባቱ እንደሱ የሆነ ወላጁ ነው እንጂ። ይኸውም ልጅህ ምክርህም ነው። ከአንተ የተገኘ ወዳጅህ አምሳልህና መልክህ ሕሊናህና ቃልህ ጥበብህና ምክርህ ቀኝህና ክንድህ ከእውነተኛ ባሕርይ የተወለደ እውነተኛ አምላክ ወልድ ዋህድ ነው። በሁሉ ፍጹም የሚሆን ቃል ከባሕርይ ወጣ። ከአንተ የተወለደ አርአያ ከአንተ ጋር ልዑል ግሩም የሚሆን መላእክትና የመላእክት አለቆች ይሰግዱለታል። ሰውም በመውደድህ ወደ እኛ ሰደርኸው ወደህናልና እርሱ ራሱን አዋርዶ አዳነን። ከአንተ የተወለደ እንዳንተ የሆነው በእኛ አምሳል ከእኛ ተወለደ፣ ይኸውም የሚመስልህ ነው። ይህ በእኛ አምሳል በመካከላችን ተመላለሰ። ፍጹምነቱ ከአንተ ጋር የሚተካከል የሚመስልህና እንዳንተ ያለ እርሱ ነው። ያነዋወርህን ነገር እርሱ ነገረን፣ እንደኛ ሥጋ ሆነ። ዳግመኛም በአርያም ሱራፌልን የሚያስደነግጻቸው እርሱ በፈቃዱ ታመመ፣ አይተናቃለል ነው። በአንተ ዘንድ ገናና እንደመሆኑ መጠን በእኛ ዘንድ ጌታ የተመሰገነ ነው፣ ከትጉሃንም የተሰወረ ነው። ከእኛ ባሕርይ ተወልዶ በእውነት ተገልጦ ታየ። በመልክ በብርሃን አንተን ይመስላል፣ ሰው ሆኖ ሥጋችንን መሰለ። በእኛም አምሳል ከእኛ ዘንድ ኖረ፣ የተመሰገነም ነው። ወጣ ወደ እኛም ወረደ፣ እንደ እኛ ተሰደበ። ወጣ ወደ አንተም አረገ፣ እንደ አንተም የከበረ ነው። ትጉሃን በሰማያት የሚያመሰግኑት እርሱ የእሾህ ዘውድ ደፋ፣ ከወንበዴዎችም ጋር በዕፀ መስቀል ላይ ተሰቀለ። ልዑላኑ እየፈሩ በፊቱ ራሳቸውን የሚያዋርዱለት እርሱ በሚሰቅሉት ፊት ለሕማም ራሱን አዋረደ። በኃይሉ ሰማይንና ምድርን የተሸከመውን በዕፀ መስቀል ላይ ደካማ እንጨት ተሸከመው። ሰማይና ምድር የሚንቀጠቀጡለት ጠባብ መቃብር በተቀበረበት ጊዜ ወሰነው። የዓለምን ዳርቻ በመሃል እጁ የሚሰበስበውን የዓለምንም ባሕር በእፍኙ የዘገነውን በበፍታ ገንዘው በሦስት ክንድ ከስንዝር መቃብር ቀበሩት። ክቡር ራሱን ዘረጋ፣ ከእርሱም የተነሳ መቃብር ተመላ።
በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ደቀ መዛሙርቱም ደጅ ተዘግቶ ሳለ ገባ። ከደቀ መዛሙርቱም ተለይቶ ወጣ። በዚያም ሳለ ጌትነቱ ሰማያትን መላ፣ ምስጋናውም ምድርን መላ። ወደ ሰማይም አረገ፣ በአባቱም ቀኝ ተቀመጠ። ሰማይ ዙፋን ሆነ፣ ምድርም የእግሩ መመላለሻ። ሕያዋንንና ሙታንንም ይገዛ ዘንድ ይመጣል። ከላይ ነጎድጓዱ ይሰማል፣ ቃሉም የምድርን መሠረት ያናውጣል። ሙታንም ከመቃብራቸው ወደ እርሱ ይመጣሉ፣ ከአባቱም ከመንፈስ ቅዱስም ጋር። ክብር ምስጋና ለዘላለሙ የእርሱ የሚሆን። አቤቱ በእውነት በቃልህ ሁሉን በሞት ያስነሳሃቸው ሙታንንም የምታስነሳ አንተ ነህ። ከከሃዲያንም ወገን በመስቀል ያመኑብህ፣ ከስሑታንም ወገን በመሞት የተመለሱ፣ በኃጢአት ከተዳፈኑትም ወገን በመከራ የተቀደሱ፣ ከሙታንም ወገን በትንሣኤ ያስነሳቸው በአንተ ለመፍረድ ከተሰበሰቡ ወገን ያመኑ፣ የብረትን መዝጊያ ከፍተ ሥጋቸው በመቃብር የጠፋውን ታስነሳቸዋለ፣ በሕይወታቸው ያንቀላፉትን ታነቃቸዋለ፣ በመሬት የተኙትንም ታስነሳቸዋለ። ኀጣን ባሮችን ነጻ ታደርጋቸዋለ፣ የተዳደፉትንም በምረት ታከብራቸዋለ። በይቅርታ አላውያንን አንድ ታደርጋቸዋለ ወይም ታስማማቸዋለ። የተመለሱትን በቃልህ ታጸናቸዋለ፣ በጎዳና የሄዱ ዘንድ አላውያንን ትመልሳቸዋለ። ወደ ቦታ የገቡ ዘንድ የተበተኑትን ትሰበስባቸዋለ። የበደሉት ወገኖችህን ወደ አንተ ፈቃድ ትመልሳቸዋለ። የመንፈስ ደካሞችን አቤቱ አንተ ታጸናቸዋለ፣ በምድር የሚኖሩት ሁሉ አንተ አምላክ እንደሆነ ያውቁ ዘንድ። ከአንተ የተወለደ የምትወደው ልጅህና ወዳጅህ የላከው ኢየሱስ ክርስቶስንም ከእርሱ ጋር ክብር ያለ ስውር ከሚሆን ከመንፈስ ቅዱስም ጋር ለዘላለም አሜን።